ኤክሰርሳይዝ ስንሰራ ጥሩ አቅም እንዲኖረን ያደርጋል። ጤናማ የሆነ የስኳር መጠን በውስጣችን እንዲኖር ያደርጋል። ለአጥንታችን እና ለጥርሳችን ጥንካሬ እንዲኖረው ያደርጋል። ኪድኒያችን ውስጥ ድንጋይ እንዳይፈጠር ያደርጋል። ኦሬዲ ደግሞ የተፈጠረ ካለ ደግሞ ዲዞልቭ እንዲያደርግ እንዲሟሟ እንዲወጣ ያደርጋል። የተለያዩ ካንሰሮች እንዳይዙን ይከላከላል። በሰውነታችን ውስጥ ደም እንዳይረጋ ይከላከላል። ደም ዝም ብሎ ያለ ልክ እንዳይፈስ እንዲቆም ያደርጋል። ካልሲየም አላግባብ በየቦታው ያለውን ካልሲየም ወስዶ አጥንታችን ውስጥ ስቶር እንዲደረግ ይረዳል። ይሄ ቫይታሚን ማን ነው? ምንድነው? ቫይታሚን ኬቱ። ሰላም እንዴት ናችሁ ዜቢናሾ ተከታታዮች? ዛሬም እንደተለመደው ለእናንተ ይጠቅማል ብዬ ያሰብኩትን ኢንፎርሜሽን ይዤላችሁ መጥቻለሁ። በቅድሚያ ግን ለዚህ ቻናል አዲስ የሆናችሁ ሰዎች አዜብ እባላለሁ። ባክግራውንድ ኒውትሪሽን ላይ ነው። በየሳምንቱ ከ2 ከ3 ቪዲዮ ያላነሰ እያቀረብኩ ነው። ይሄ ኢንፎርሜሽን እንዳያመልጣችሁ ሰብስክራይብ በማድረግ የደውል ምልክቱን በመጫን ቤተሰብ እንድትሆኑ ጋብዛችኋለሁ። ቫይታሚን ኬቱ ብዙ ጊዜ አይ ቲንክ አይነገርም፣ ስናወራም ብዙ አይሰማም። ነገር ግን በሰውነታችን ውስጥ ከፍተኛ ሮል ያለው የቫይታሚን አይነት ነው። ይሄ በጣም ኢምፖርታንት የሆነ ቫይታሚን በተለይ ቫይታሚን ዲ ስንወስድ ቫይታሚን ኬቱ አብረን እንድንወስድ በጣም ይመከራል። ምክንያቱም ብዙ ጊዜ ካልሲየም በሰውነታችን ውስጥ በተገቢው ቦታ አይሆንም እና ያንን ወስዶ በቦታው ላይ ስቶር እንዲደረግ ትክክለኛ ቦታ ላይ አጥንት ያ ካልሲየም አጥንት ላይ ነው መሆን ያለበትና አጥንት ላይ ሄዶ ስቶር እንዲደረግና ተገቢውን ስራ እንዲሰራ አጥንታችን እንዲጠነክር የሚረዳው ዋነኛው ሚናውን የሚጫወተው ቫይታሚን ኬቱ ነው። ስለዚህ ይሄንን ቫይታሚን ከቫይታሚን ዲ ጋር አድርጋችሁ ብትወስዱት ውጤታማ የሆነ ውጤት ታገኛላችሁ። ኬት ነው የምናገኘው ለሚለው ጥያቄ በሚገርም ሁኔታ በከፍተኛ ሁኔታ በጉበት ላይ ከእንስሳ ጉበት ስንጠቀም በጉበት ላይ እናገኘዋለን። የእንስሳ ተዋጽኦ ማትመገቡ ሰዎች ደግሞ ካቤጅ፣ ጥቅል ጎመን ፈርመንት በመናረግ ጊዜ በዛ በካቤጅ ውስጥ በጥቅል ጎመን ውስጥ ያሉት ባክቴሪያዎች ያንን ቫይታሚን ኬ1 ወደ ቫይታሚን ኬቱ ይቀይሩልናል ፈርመንቴሽን ፕሮሰሱ። ስለዚህ ፈርመንት የተደረገ ቬጂቴብል ስትመገቡ ይሄንን ቫይታሚን ኬቱ በቀላሉ ማግኘት ትችላላችሁ። እንዴት አርጋችሁ ፈርመንት እንደምታደርጉ ከዚህ በፊት የሰራሁት ቪዲዮ አለ፣ ሄዳችሁ ተመልከቱና የምትበሏቸውን ቬጂቴብሎች ፈርመንት እያደረጋችሁ ብትጠቀሙ እጅግ ከፍተኛ የሆነ ቤኔፊት ታገኛላችሁ። በሌላ በኩል ደግሞ ግሪን የሆኑ አረንጓዴ የሆኑ ቬጂቴብሎች በርከት ያለ ቫይታሚን ኬ1 አላቸውና ሰውነታችን ጤናማ የሆነ አቋም ላይ ካለን ሰውነታችን ራሱ ያንን ኬ1 ወደ ኬቱ ይቀይረዋል። ግን እርግጠኛ መሆን አለብን ጤናችን ያንን ኮንቨርት ማድረግ የሚችል መሆኑን። ካልሆነ ግን ሰፕሊመንት በኬቱ ፎርም የተሰራለ ቫይታሚን ኬቱ ትንሽ ውድ ነው፣ ኤክስፔንሲቭ ነው፣ ውድ ነው። እሱን ወስዳችሁ ቀጥታ ለዚህ ተጠቃሚ እንድትሆኑ ብታረጉ ቫይታሚን ኬቱ ብትወስዱ ጥሩ ነው። እንደነገርኳችሁ ውድ ነውና ከዛ ነገር ለማምለጥ ቬጂቴብላችሁን ፈርመንት ብታረጉ ይመረጣል። ለዛሬ ያለችኝ ኢንፎርሜሽን እቺ ናት። ሰላም ቆዩ።